ሰዓት ላይ ጊዜ አለሽ? በጣም አዎ፣ አያለሁ በደንብ ነው ማየው። ኦኬ፣ ስራም ይልሽ። እኔ ምን ያኛው ሰልፍ ግን እንዴ ነው እንደዚህ እንደዚህ ምንድነው የሚጋፉት? ትኬት ነው አይ፣ ትኬት እየገዙ እኮ ነው። ኦ ትኬት፣ ለምንድን ነው የሚጋፉት? ላይክ ይሄ ምንድነው? ሸማቾች ማህበር ዘይት ምናምን እንደሚሰጥ? አይ በሰልፍ ነው። ትኬት እኮ በሰልፍ ነው የሚሸጠው። እነዚህ ከፍለው ነው? አዎ እነዚህ ከፍለዋል። ስለዚህ የቱን ነው የምናየው? ማለት ሁሉም አንድ አይነት ተዋናይ ነው የሚሰራቸው? ይሄኛውን ለምን አናየው? የህንዱን እንይ፣ የናጃይ እንይ። ኧረ እንግሊዘኛ ነው ህንድ አይደለም? አጃይን ይመስላል ግን አንቺ። አዎ አይ እንይ፣ እንግሊዘኛ ብናይስ? እንደ ምን አስጨነቀሽ? እነዚህን ከተመሳሳይ ከማየት አይሻልም? ግን አማርኛም እኮ አሪፍ ነው። ኧረ እንግሊዝኛው ነው እኔው በቃ ይሻላል አይደል? እኔው ግን እሺ፣ ስንት ብር ነው ግን ዋጋው? ያቸው እነዚህ በእርግጠኝነት እነዚህ ላይ አይደለም የመጡት። ይህ ዋይ ነው አይሹ አይኗ ነው አይኗ ነው። እንዴት እንደምታየው ሲያስጠሉ፣ ወገቧን ያዛት። አይሽ ታድሎ። አይ አንቺ ጨለማ ቦታ አይ ባለቂ አይሹ አይደለ ሰኖንሽ። ያው እኮ ነው ጨለማ ቦታ የወሰዳት። ደግሞ እኮ ትልቅ ናት፣ ከፍላለት ነው የሚሆነው። ግን አንቺ ቦታው ደስ ይላል። አንቺ የቅድሙ ጨለማ ውስጥ አስቀምጧት ልጅቷን። እንዲ መሳሳ መብራቱ አጥፉት፣ መብራቱን ይቆያል። ፊልሙ አይጀምርም እንዴ? አይጀምርም። እግዚአብሔር ዝም በል በእናትህ። ደስ አይባልም በእናትህ። ይቅርታ፣ ምን ብሏት ነው ግን? ምን ብሏት ነው ግን? የምር ነው? አይ ገብቶኛል። ያስቃል። ወይኔ በእናትሽ ምን እያላት ነው? ምን እያላት ነው? ምን እያላት ነው? ወይኔ ምን እያላት ነው? ንገሪኝ በእናትሽ ምን እያላት ነው? አንቺ ምን ሆኖ ነው አሁን? እሺ ምን እየተባለ ነው? አንቺ ምን እንግሊዝኛ ማንም አይችልም። አረ በእናትሽ ምን እያላት ነው? እሺ ምን ተጠቀሙ? በሰው ፍቅር ውስጥ ጣልቃ ገብተው ይኸው ተግዳሮት ሆኖባቸው ነው ፍቅራቸው። አቤት የሰው ነገር፣ አቤት የስኩፋት ፈጣሪ ግን ያህል ይኸው። ምን እያላት ነው? ሻ ምን እያላት ነው? በእናትሽ ንገሪኝ። እያ ምን እያደረጉ ነው? ይህ በዚህ ዘመን ቁንጣ ቁንጤ እኮ ይሻላል። ቁንጣ ቁንጤ ይሻላል። ከዚህ እኔ ምዝም አለች እኮ
ምን እንዳደረጓት አይተሃል? ጭካኔ እኮ ነው ጭካኔ። ያን ጭካኔ አይቻለሁ ሊዛር። ነይ እንጂ አንቺ ጭካኔ። አደራ የዚችን ሴት ነገር አደራ በእግዚአብሔር እውነት። አይ ድሮም ጠርጥሬያለሁ። ነይ በቃ እዚህ ከደረስን እንኳን እንስታሳም። ይህችን ሴትዮ ነገር ግን አደራ ሉትች። ይህን ፊልም ልታዩ ነው እናንተ? የሚያስጠላ ፊልም ነው። እሷ ታማኝ ሴት ነበረች፣ እሱ ከሌላ ሰው ጋር እየውሹ ነው ማለት ነው። ወጋት፣ ሞተች። በጣም እሷ ለውስ ብላ ለእሱ አስባ ነበር። የነ ባቡጃን ፊልም ይሁ የህንድ ፊልም ይሁ እውነት ይሄ ምንም አይረባም። ከአማርኛ ፊልሙን ላይ ይሻል ማነ ወይኔ ራሴን ሁሉ እያመመኝ ነው። ስማዬ፣ ከዚህ ሰዓት በኋላ እንዳትከተለኝ። አትከተለኝ ማለት ነው? ማለት እንዳትከተለኝ። ስማ፣ ሰው ልጅ ግን ለምንድን ነው እንዲህ? በቃ ሄድሻ፣ ሄድሽ ማለት ነው። ምንድን ነው ያደረኩት? ምንም እንደምታፍሩ። ለምን እዛ ቤት ኳሳ ላይ ዛሬ አሪፍ ሰዓት አሪፍ ሰዓት ያባዛልሽ። ይመናት ምንድን ነው ዛሬ ከነ ልጆቻቸው ነው የሚገቡት? እኔ የምልሽ ነጮቹ ነች የቀዩ ነች? ቀዮች የቼልሲ ደጋፊ ነች? ኧረ አባቱ ቀዮች እኮ ሊቨርፑል ናቸው። አይ ገምቻለሁ እኮ እኔ እንትን ብዬ ነው። እኔ የቀዮቹ ደጋፊ ነኝ። ስታው ስታው እላ ስተው ረበናት ስተው ረበናት ስተው ቅርታ ረበናት በመተው ሊመታው ነው። ይኸውልሽ ሊመታው ነው ሊመታው ነው በለው። ጎል ያምራል። አንደኛ አንደኛ ነኝ። ደም ያገበረ ለጀመረ ነው ታውቆኝ ነበረ። እሺ አዳ ጋር ደጋመው ራሱ ምን ነው ድጋሚ ነው ሪፕሌይ ነው እንዴ? እኔ እኮ የነጮቹ ነሽ መስሎኝ ነበር። አ ደጋመው የአሁኑም ሪፕሌይ ነው። አሁን ደግሞት ነው እኮ። ስንት ነው ሪፕሌይ ያላቸው? ይሄ ሪፕሌይ ነው እንዴ? ሪፕሌይ ነው እኮ። ልጮ ነበር። አይወጣም አይወጣም። ወይ ዘበይ ሞራልሽ ደስ ይላል። ሞራልሽ ደስ ይላል። አረምታው ብዙ አመት ስላየ ዳኛው ለምን ተረጋግተሽ አልቻልኩም? አግባው አግባው አንተ። ይቅርታ አባት ረበሽሻል። አይ ትክክል ነው። ዝበል ትክክል። ዝም በላ አንተ። ዝበል ትይ ዝበል። ወሬ ወሬ ዳኛው ምናምን ሁሌ ዳኛው። ዝበል የራስ ጉዳይ። አንተ ዝም በል አልኩህ። አንዴ ምን ዝም ብለህ አንተ ምታቆና ቁጭ ላይ በእናትህ። ወይኛ ነው እያየና አንዴ ብሮ ብረብሽ ከሰው ጋር ትጣላ። አያ ታዲያ እኔም እያየሁ አንዴ ምን ታካብዳለህ እኮ እና ረብሸና። ታዲያ መጻፍ ፈልጋለህ ጓደኛ ነው ስራ ስራ። አረ ዝም በል በእናትህ። ነው አንተ አትረብሽ። ተው አንተ ተው በቃ ተው። ነው ተው። አረ ወጣለሁ። ልቀቀኝ። አሳልፈኝ አሳልፈኝ አሳልፈኝ። አረ እኔ አሳየዋለሁ በእናትህ። ታቃል ዳኛው ፍርድ እንደምን እየጣለለ ነው ደገማ ነው ዛሬ የገባበው አይደለም። አረ ልጅም ዝም ብሎ ነው በእናትህ። የት አባቱ መታሹ እንዴ? አረ ቆለፍኩ ቆለፍኩ ባት ሲወጣ ድሮም ሲረብሽ ነው የነበረው። ናውልቅ እንዴ?
አንተ ዝም ስትል ደስ ይላል። አጋ ዝም በል ላ በቃ አረ ቆልፍ ለምን የመጣሽው? ኮሸ ሰዓት ነው የእርሺው። ላስወጣ ግን አይ አታስወጪኝ፣ ገና እናወራለን። ከእንጂ ነይ ምናምን